ሁናቴን ተመልክተናል። በተመሳሳይ መልኩ ደግሞ አሁን ደግሞ ዛሬ በወጣ መረጃ የአውሮፓው ማህበረሰብም ኢትዮጵያ ውስጥ ያለው ሁናቴ እንዳሳሰበው እና የአስቸኳይ ጊዜ አዋጅ ውጤት እንደማያመጣ የተናገረበት ሁናቴ አለ እና እንግዲህ ቀደም ሲል አንተ ከሰጣቸው ቃለ ምልልሶችም ለመረዳት እንደቻልነው እኛ ያለነው ፖስት ቲፒኤልኤፍ ኢራ ነው ወይም ደግሞ የቲፒኤልኤፍ ዘመን አብቅቷል በሚል ሁናቴ ነው የተናገርከው እና በአጠቃላይ እንግዲህ እንዴት እያየኸው ነው? የጠቅላይ ሚኒስቴሩ ሪዛይን አደርጋለሁ ማለት፣ የአስቸኳይ ጊዜ አዋጅ እናወጣለን ማለት፣ ዓለም አቀፍ ማህበረሰቡ መቃወሙን እንዴት እየገመገምከው ነው? የህወሀት አገዛዝ ካበቃለት ቆይቷል። አሁን የመቃብሩ ምን ያህል ጥልቀት ይግባው፣ መቼ ይቀበር፣ ተስካሩ የት ይሁን፣ ማን ይቀድሰው የሚል ነገር ካልሆነ በስተቀር ያበቃለት ጉዳይ ነው። ለዚህ ማመልከቻ የሚሆነው ህዝባችን የህዝቡ የትግል አቅም በጣም እየጨመረ መጥቷል። እንዳየኸው ባለፈው ሳምንት የተንጠጥረች ያደረገ የገበያ ታቅቦ ነበረ። ያ በማስገደድ እስረኞችን በአስቸኳይ ማስፈታት አስችሏል። ጠቅላይ ሚኒስትሩ ከስልጣን ማስወረድ ተችሏል። በመቀጠልም ይህንን ስርዓት በሁሉም ነገር በፖለቲካውም በገንዘብም ሲደግፉት እና ሲያንቀባቅሙት የነበሩት ህወሀቶች በግልጽ ህወሀቶች ላለው አሜሪካኖች ከዚህ በፊት ታይቶ በማይታወቅ መልኩ መግለጫ በማውጣት የስርዓቱ ያወጀው የአስቸኳይ ጊዜ አዋጅ ትክክለኛ እንዳልሆነ ተገልጸዋል። አሜሪካ እንዲህ አይነት ማለት ስትጀምር አልቆልሃል ማለት ነው። ኦልሬዲ አሰላለፋቸውን እያስተካከሉ ነው። አሜሪካኖች እንዲህ አይነት እንትን ካወጡ በተለይ እንደ ኢትዮጵያ አጋራቸው በሆነ መንገድ ላይ እንዲህ አይነት ጠንከር ያለ አቋም ያለው መግለጫ ካወጡ አሰላለፋቸውን ከተቃዋሚው ኃይል ጋር ከለውጥ ኃይል ጋር እያደረጉ ነው ማለት ነው። ያ ብቻ አይደለም። የውጭ ጉዳይ ሚኒስትሩ እዚህ መጥተው ተባሮ ነው ሄደው በተለይ ስለ ስቴት ኦፍ ኤመርጀንሲ ሲያነሳ ቀልዳለ ወይ ተብሎ ነው ተባሮ ሄደው እና በዲፕሎማሲውም የመጨረሻው ደረጃ ላይ ደርሰናል። በህዝብ ውስጥም ያለው አቅም የመቆጣጠር አቅሙ በጣም ዳክሟል። በነገራችን ላይ ስለ መንጀዚ ወይም ደግሞ የአስቸኳይ ጊዜ አዋጁን ካወጀ ወደ 72 ሰዓት ሊሆነው ነው። ምንም አይነት ተፈጻሚነት የለውም። ህይወት በሁሉ ኢትዮጵያ እንደ ወትሮ የቀጠለችበት ሁኔታ ነው ያለው። ፍራቻን ማምጣት አልቻለም፣ መቆጣጠር አልቻለም። የቀበሌ የወረዳና የክልል አስተዳደሮች እየተሳተፉና ኮማንድ ፖስት አላቋቋሙም እና የሚያሳይህ ስርዓቱ አሁን በመጨረሻዋ ሰከንድ ላይ ያለበትና አሁንም አልሞት ላይ ተጋዳይ በማለት ተስፋ ባለመቁረጥ ለመትረፍ እየተፍጨረጨረ እንደሆነ ነው የምናየው። ግን ምንም ያህል መፍጨርጨር ከመጋጋጥ እና ተላልጦ ከመሞት የሚያድን አይመስለኝም። እንግዲህ እንደሚታወቀው ሀገሪቷ ትመራ የነበረው የደህንነት አቅሙን የመከላከያ ሰራዊቱን በተቆጣጠረው በህወሀት ውስጥ ባሉ ጥቂት ቡድኖች ነው ማለት ነው። እንግዲህ ይሄ ቡድን እንዴት ነው? ዝም ብሎ ይሄዳል ወይ? ዝም ብሎ ከኢትዮጵያ ህዝብ ጫንቃ ላይ ይወርዳል ወይ? የማይወርድስ ከሆነ እንዴት አይነት ኤግዚት ወይም ደግሞ እንዴት አይነት መውጫ ቀዳዳ ነው የሚሰጠው? ያለው አማራጭ ምንድን ነው? ሀገሪቷን ሳያተራምስ፣ ደም ሳያቃባ፣ ሰዎች ሳይሞቱ እንዴት ይሄ ስርዓት መሄድ ይችላል? ምን አይነት ኤግዚት ስትራቴጂስ ሊሰጠው ይችላል? እንግዲህ ከዚህ በፊት እንዳልነው አራት ይሄ ህዝባዊ ትግል ሲጀምር አራት ፖስብል ውጤቶች ነበሩ የሚኖሩት። አንደኛው ስርዓቱ ትንፋሹን ወጥቶ ራሱን አጠናክሮ በመውጣት የህዝቡን ትግል መደምሰስ ከቻለ፣ ሁለተኛው የህዝቡ አቅም አይሎ በመንግስት ውስጥ ለውጥ ፈላጊ ሀይሎችን አፍልቆ እነኛ ለውጥ ፈላጊዎች ደግሞ በፈጣን ለውጥ ወደ ዲሞክራሲ የሚያሸጋግሩ ከሆነ፣ ሶስተኛው የህዝቡ ሀይል ከስርዓቱ በልጦ ስርዓቱን ደምስሶ አዲስ ዲሞክራሲያዊ ሲስተም ካቋቋመ፣ አራተኛ የሁለቱ የለውጥ ፈላጊ ሀይልና የህዝቡ አመፅና ማለት ነው የመንግስት ሀይል አንዱ አንዱን ማሸነፍ አቅቶት አንዱ አንዱን እያዳከመ ሄዶ ወደ የባሰበት የህዝብ ጦርነት እና የሀገር መውደቅ ሊያስከትል ይችላል። አራት ነበሩ። ከዚህ ውስጥ የመጀመሪያ አሁን አልፎለታል። ከእንግዲህ በኋላ የፍርሃት መልሶ የህዝብን አቅም ለመደምሰት የሚያስችለው የለም። ያ ቻፕተር ተዘግቷል። ሁለተኛው ቻፕተር ሁለተኛው ኦፕሽን የህዝብ ፕሬየር የህዝብ አቅም የህዝብ አመፅ በስርዓት ውስጥ ለውጥ እንዲያመጣ በስርዓት ውስጥ ሪፎርም የምንላቸው ለውጥ ፈላጊ አመራሮች ወደ ፊት ለፊት ወጥተው እነዚያ አመራሮች ደግሞ አቅማቸውን አጎልብተው ከለውጥ ሀይል ጋር በመሆን ስርዓቱን በመለወጥ ወደ ዲሞክራሲያዊ ሽግግር ለማምጣት የሚያስችላቸው እድል አለ። ፓክት ትራንዚሽን ወይ ደግሞ ኔጎሽትድ ትራንዚሽን እንለዋለን። ማለትም በገዢው ፓርቲ ውስጥ ያሉ ግለሰቦች እና በህዝቡ ወይ በተቃዋሚ ውስጥ ያሉት አመራሮች በመደራደር ወደ ዲሞክራሲ የሚያደርጉ ለውጥ ነው። ይህ በጣም ወደ መጨረሻው እየደረሰ ነው። አሁን በተለይ አሁን የሚያደርጉት ጠቅላይ ሚኒስትር ወሳኝ ነው።
ተሳትፎ የሚያደርጉት ጠቅላይ ሚኒስትር አሁንም ወደፊት የሚያመጧቸው የኢህአዴግ አመራሮች የሀገሪቷ አመራሮች ለውጥ ፈላጊ ከሆኑ ይህንን ለውጥ ደግሞ በተጨባጭ ያሳዩ ከሆኑ እድሉ አለ። ለምሳሌ በተለይ ለማን ወደፊት ከመጡት ገዱ ወደፊት ከመጡ እንደ ንጉሱ ያሉ ሰዎችን ወደፊት ከመጡ ለአዲሱ ያሉ ሰዎችን ወደፊት የሚያመጡ ከሆነ ለውጥ ለማምጣት እድል አላቸው። ግን አሁን የምንሰማው ዜና ወደዛ እንዳልሆነ እየሰማለው። ይህን የማያደርጉ ከሆነ የሁለተኛው እድል ማለትም በድርድር ወደ ለውጥ ወደ ዲሞክራሲያዊ ሽግግር የሚደረገው በር ይዘጋል ማለት ነው። ከዛ ሶስተኛው በር ነው የሚከፈተው። ያዛ ሶስተኛው በር የህዝቡ አቅም እያየለ የስርዓቱ ስትራቴጂና የመመቻቻ አቅም እየተመናመነ እየተዳከመ የህዝቡ ስርዓቱን ገልብጦ አዲስ የዲሞክራሲያዊ መንግስት የመመስረት እድሉ አለ። ያን ለማድረግ እንግዲህ በተለይ አሁን የተመጡ ተቃዋሚ ኃይሎች በፍጥነት ራሳቸውን የማዳና የማዘጋጀት አቅማቸውን የተመገንባት ፖሊሲ እና የሽግግር መንገድ የማስቀመጥ ስራ ላይ በስፋት መስራት አለባቸው እና እሱ አሁን አንዱ እንግዲህ እየቀረ ያለው ትንሽ ተስፋ ያለው እዛ ላይ ነው። አራተኛውና በጣም አደገኛ የሚሆነው ተቃዋሚውም ራሱን በደንብ ሳያዘጋጅ የህዝብ ወላፈኑ የህዝብ ተቃውሞው የህዝብ ጎርፍ ስርዓቱ አመናምኖ አንዳስሞት ስርዓቱ ሙሉ በሙሉ ሳይወድቅ ግን ፍርክስክስ ብሎ ህዝብን ሊያስፋጅ የሚችልበት እድል አለ። ይህን ሁሉ እንግዲህ ለመቋቋም ብዙ ፍሬ ያስፈልጋል። በሚቀጥሉት ቀናት የሚቀጥሉት ሳምንታት ለኢትዮጵያ በጣም ወሳኝ ናቸው። ታሪክ ጀዋር በጣም Want to sell your car? We'll buy your car. And we pay more. Reliable Auto Sales. አመሰግናለሁ። እንግዲህ ቀደም ሲል ደርግ በመብደቂያ ዋዜማ ላይ እየታተሙ ጋዜጦችን በምንመለከትበት ሰዓት እነ ኒውዮርክ ታይምስ እና ሌሎችንም ስንመለከት አሁን እንግዲህ የሚወጡ ሪፖርቶችን ያመላክታሉ። በተለይ በምዕራቡ ዓለም ያሉ ጋዜጦች ማለት ነው። እነ ብሉምበርግም አሁን የዘገቡበት ሁናቴ ያለ፣ እነ ዋሽንግተን ፖስትም የተለያዩ እውቅ የዓለማችን ጋዜጦች በዚህ ጉዳይ ላይ እየሰሩበት ያለ ሁናቴ ያለ። እንግዲህ የሚቀየረው ፕራይም ሚኒስቴር ወይም ኬርቴከር ወይም ደግሞ ሞግዚት ሆኖ ካሁኑ ካለው የተጠቀለሉት ጠቅላይ ሚኒስትር ተብለው ከሚጠቀሱት ከኃይለ ማርያም ደሳለኝ ሀገሪቷን የሚረከበው ጠቅላይ ሚኒስትር የሚኖረው ሚና እየላቀ ነው የሚል ሀሳብ እዚህ ላይ ሰንዝረህ ነበረ። ግን እውነታውን ስንመለከተው ደግሞ የመከላከያ ሰራዊቱን የሚቆጣጠረው ህወሓት ነው። የደህንነቱን የሚቆጣጠረው ህወሓት ነው። ኢኮኖሚ ያለው በህወሓት እጅ ላይ ነው እና አዲስ የሚመጣው ጠቅላይ ሚኒስቴር ወይም ደግሞ አክቲንግ ጠቅላይ ሚኒስቴር አክቲንግ ፕራይም ሚኒስቴር እንበለው ወይም ሞግዚት እንበለው ወይም ኬርቴከር እንበለው ያ የሚረከበው ጠቅላይ ሚኒስቴር እነዚህን ነገሮች እንዴት አድርጎ ሊቋቋም ይችላል? ህወሓትስ እነዚህን ነገሮች እንዴት አድርጎ ሊተው ይችላል? እንዴት አድርጎ ሪሊንኩሽ ሊያደርግ ይችላል? በቀላሉ ይተዋል ህወሓት? እና አዲስ የሚመጣው ጠቅላይ ሚኒስቴር እንዴት አድርጎ የደህንነት መዋቅሩን፣ የመከላከያ ሰራዊቱን፣ የኢኮኖሚ የበላይነቱን አሸንፎ እንዴት አድርጎ ህዝብን ወደ አንድ ገበታ ወደ አንድ መድረክ ላይ ማምጣት ይችላል? ለዛ እኮ ነው በህዝብ ከፍተኛ ድጋፍ ያላቸው ከፍተኛ ተአማኒነትና ታሳኒነትን ያተረፉ ጠንካራ ግለሰብ እና ያላቸው ግለሰቦች መምጣት ይህንን ለውጥ ለማምጣት ይረዳል ያልኩበት ምክንያት አለ። ምክንያቱም በአሁኑ ጊዜ የህወሓት አቅም መከላከያውና ደህንነቱ ነው። የሌላው ሁለት ኃይል ነው በኢትዮጵያ ውስጥ ያለው። ድሮ የመንግስት ኃይል የህወሓት ኃይል ብቻ ነበር። አሁን ሁለት ተመዛዛኝ እና ተመጣጣኝ ኃይል ተፈጥሯል። አንዱ የህወሓት ኃይል ነው መከላከያና ደህንነቱ የያዘው፣ ሌላው የለውጥ ኃይል ነው የህዝብ አመፅ ማለት ነው። ህወሓትን ሴንትራል ፕሪዝን ማዕከላዊን አስከብቶ እስረኞችን ያስወጣ እጁን ጠምዝዞ ትናንትና አሸባሪ ያላቸውን ግለሰቦች ሞት የፈረደባቸውን ያሰጣ ኩዴታ ሞከሩብኝ ያላቸውን ሞተ ወታደራዊ መኮንኖች ያሰጣ ሊገሉት የመጡትን አጋዚዎችን የጨፈጨፈውን ኮሎኔል ያስመጣ የህዝባዊ አመፅ አለ። ቬሪ ቬሪ ፓወርፉል በጣም ትልቅ ኃይል አለ። በሌላ ወገን ደግሞ በህወሓቶች ሙሉ ቁጥጥር ስር ያለ የመከላከያ ላይ ድነት ኃይል እነዚህ ሁለት ኃይሎች ናቸው ያሉት። ስለዚህ በኢትዮጵያ ውስጥ በተለይ ያለውን ስርዓት ለውጦ ወደ ዲሞክራሲ ሽግግር ለማምጣት የመከላከያና የደህንነትን አቅም ሊፈታተልና ሊለውጣቸው የሚችል ይህንን የህዝብ አመት የህዝብ እምቅ ኃይል የህዝብን ቁጣና የህዝብን ህዝቡ ያካበተውን ስትራቴጂ ድጋፍ ያለው መሆን መቻል አለበት። ለማ መገርሳ ይህን ድጋፍ አለው። ለማ መገርሳ እንድታመጣ መከላከያውን ሆነ ደህንነቱን ለመቋቋም እና ለመለወጥ አቅም አለው። ኦሮሚያ ውስጥ ለውጥ አምቷል። ለማ ለውጥ ያመጣ ምንድን ነው? የህዝቡን ድጋፍ በማግኘት የህዝቡን ድጋፍ እንደ ባርጌኒንግ ፓወር በመጠቀም ህወሓ
ህወሓቶች ሲያደርጉ የነበረው ሙከራ መቋቋም ችሏል። ወደ ውስጥ ያሉትን እሱን ሲቃወሙ የነበሩትን ለውጥን እንቅፋት ለመሆን ሲሞክሩ የነበሩትን የህወሓት ሆነ የነበሩ ሰዎች አጠርጎ ማስወጣት ችሏል ማለት ነው። በፌዴራል ደረጃም ከመጣ እንዲያውም ከኦሮሚያ የበለጠ በአማራም በሁሉም ክልል ድጋፍ ያለው ሰው ስለሆነ የመከላከያና የድነትን ጀነራሎችና ኃላፊዎች እጅ ለመጠምዘዝ የሚያስችለው ህዝባዊ አቅም ይኖረዋል ማለት ነው። እንደሱ አይነት ሰው ካላመጣ የዛን ያህል ታዋቂነት የሌለው የዛን ያህል ተሰሚነት የሌለው የእሱን ያህል ልምድ የሌለው የእሱን ያህል ተክለስብና የሌለው እንዲሁም ደግሞ በተለይ በሴኪሪቲውም ሆነ በፖለቲካ ረገድ ልምድ የሌለው ሰው መታመጣ ከሆነ ሁለት ነገር ይሆናል። አንዱ መከላከያና ደህንነቱን መቋቋም አይችልም። የእነሱ ሎሌ ይሆናል በቀላሉ እጁ የተረዙታል። ምክንያቱም ባርጌኒንግ ፓወር የመደራደሪያ ሌላ አቅም የለውም እና በቀላሉ እጁ ሊተመዘዙ ይችላሉ። ያ ማለት ሌላ ኃይለ ማርያም ይፈጣሉ ማለት ነው። በነገራችን ላይ ጠቅላይ ሚኒስትሩ ከኦሮሞ ሆነ አልሆነ ከአማራ ሆነ አልሆነ ያ አይደለም ትልቁ ነገር። እዛ ጋር የሚመጣው ሰው ከፍተኛ የህዝብ ድጋፍ ያለው ከፍተኛ የህዝብ ተቀባይነት ያለው ልምድ ያለው የፖሊሲ አቅም ያለው ለውጥ ኢትዮጵያ ውስጥ ለውጥ መምጣት እንዳለበት የሚያል ያን ለውጥ ደግሞ በተጨባጭ የጀመረ ሰው ብቻ ነው። ያ ከሆነ ስርዓቱ ሊቀየር ይችላል። ያ ካልሆነ ሄዶ የህወሓት ሎሌ ነው ሆነ የህወሓት ሎሌ ከሆነ ደግሞ በከእንግዲህ በኋላ በሎሌ ኢትዮጵያ መግዛት ከእንግዲህ አይቻልም። ኦሮሚያም ላይ ሆነ አማራ ክልልም ላይ ሆነ ወልቂጤ ራሱ በሎሌ ሀገር መግዛት አልተቻለም። አይቻልም። በአንድ ቀበሌ ራሱ ሎሌ በሎሌ ሰው መግዛት። ስለዚህ አንዲሁ ጠቅላይ ሚኒስትር ሎሌ የሚሆን ከሆነ ያ ስርዓት አበቃለት ማለት ነው። ለዛ ነው በሪፎርም በድርድርና በክርክር ወደ አዲስ መንግስት ለማለፍ ከተፈለገ በለውጥ የሚያምን ያንን ለውጥ በስራ ያሳየ በህዝብ ተቀባይነት ቅቡል የሆነ ግለሰብ ወደፊት መምጣት አለበት። ያ ካልሆነ ኦፕሽን ትሪ እንሄዳለን። ያ ኦፕሽን ማለት ስርዓቱን በመገፈት አዲስ ስርዓተ መንግስት መገንባት ማለት ነው። ጆሀር፣ እንግዲህ እዚህ ላይ አሁን ሰሞኑን በምንመለከትበት ሰዓት በተለይ የህወሓት ሰዎች የህወሓት ካድሬዎች ለምሳሌ እዚያ የአቶ ለማ መገሳን ስም ጠቅሰን ነበረ። ጠቅላይ ሚኒስትሩ ኦሮሞም ሆነ አማራም ሆነ ችግር የለውም ሎሌ የማይሆን ሰው ነው የሚል ሀሳብ አምጥተን ነበረ። በአቶ ለማ መገሳ ላይ ዘመቻ ጀምረዋል። ምናልባት አቶ ለማ መገሳ ወደ የህዝብ ድጋፍ አላቸው እና ወደፊት ይመጣሉ የሚል ሀሳብ ስላለ በአቶ ለማ መገሳ ላይ እንግዲህ ዘመቻ የጀመሩበትን ሁናቴ እናያለን። እና ምንድን ነው ህወሓት አቶ ለማ መገሳን ለመቀበል ያልፈለገበት ምክንያት፣ ራሱንም ለማዳም ቢሆን ለመቀበል ያልፈለገበት ምክንያትና በአጠቃላይ በተለያዩ የስርዓቱ ደጋፊ በሆኑ ድረገጾችም ይሁን የስርዓቱ ደጋፊ በሆኑ የሶሻል ሚዲያ አካውንት አቶ ለማ መገርሳን የዝቅ የማድረግ የማጣጣል የመቃወም የማንቋሸሽ ተግባራት እየተከናወኑ ነው ያሉት በዚህ ሰዓት? ለምንድን ነው ህወሓት ይህንን የሚያደርገው? አቶ ለማ መገርሳ ህወሓትንም እንግዲህ ካለበት ችግር ኤግዚት ስትራቴጂ ሊሰጡ የሚችሉ እና ሁሉንም ወደ መሀል ሊያቀራርቡ የሚችሉ ናቸው የሚል ሀሳብ ኖሮ ሳለ ህወሓት ግን ዘመቻውን ጀምሮባቸዋል። ለምንድን ነው የሚሆነው? አንደኛ ለማ በእነሱ ፈቃድ አልመጣም። እንደምታውቀው የህዝባዊ አመፁ ሙክታር ከዲረ እና አስቴር ማሙን ገፍትሮ ከጣለ በኋላ ነው ለማ ወደ ፊት የመጣው። መጀመሪያም በእነሱ ፈቃድ አልመጣም። ኢንፋክት ከስልጣን አባረውት ነበረ። መጀመሪያ የኦሮሚያ ጸጥታ ቢሮ ኃላፊ ነበረ። ከስልጣን አባረውት በርቦት ወቅት ነው ከዛ በኋላ ስልጣን ያዘ የቻለው። ከመጣ ወዲህ ግን የህወሓትን ፖሊሲ የሚጻረሩ ለውጥ የኦሮሞ ህዝብ ወንጀለኛ እንደሆነ የኦሮሞ ህዝብ ጥያቄ ትክክለኛ እንደሆነ እና መመለስ እንዳለበት የኢህአዴግ ሲሄድበት ለ27 ዓመት ሲሄድበት የነበረው መንገድ ትክክለኛ እንዳልሆነ መለወጥ እንዳለበት ይሄንን በግልጽ አዳምጠዋል። በተለያዩ ቦታዎች ሲናገረው ነበረ። መጨረሻ ላይ ከኢህአዴግ ስብሰባ በኋላ በግልጽ የተናገረው ነው። እናም የህዝቡን አመፅ የበለጠ አቃጣጠለብን ብለው ነው የሚያስቡት። ህወሓቶች የቡድናቸውን የበላይነት ፈጽሞ ማጣት አይፈልጉም። በኢኮኖሚው ላይ እና በድህነት ላይ ያላቸውን የበላይነት ለዘላለም እንዲኖር ነው የሚፈልጉት። እነለማ ደግሞ የሚገፉት ነገር ለዚህ አመቺ ሆኖ ስለማይታያቸው ይሄንን ለመጣል ይሄንን ለማስቀረት በስፋት ሰርተውበታል። እንግዲህ ብዙ ወደፊት የምናወጣቸው ነገሮች አሉ። ከላይ እስከታች በመዋቅር ውስጥ በአዲስ መልኩ ሰዎች በማስነሳት በመስራት ለመጣል ከፍተኛ ሙከራ አድርገዋል። አሁንም ወደ መጨረሻ ላይ እየተሳካላቸው ይመስለኛል። ድርጅቱ እሱን እጩ አድርጎ እንዳያቀርብ ብዙ ስራ ሰርተዋል። እየተሳካላቸው እንዳለ ነው የሚታየኝ። አሁን በማገኘው ኢንፎርሜሽን ይህን የሚያደርጉት
የኦሮሞ ህዝብና የኢትዮጵያ ህዝብ የነጻነት የዲሞክራሲና የፍትህ ጥያቄ ትክክለኛ ነው ብሎ የሚያምን ያንን ደግሞ ለመፍታት ቁርጠኝነትንና ውሳኔዎችን ማስተላለፍ የሚችል ለማ ብቻ ነው። በኦሮሚያ በአማራ ደግሞ ገዱ ነው። ገዱንም ለማስወገድ ለማንም ለማስወገድ ከፍተኛ ስራ እየተሰራ ነው ያለው። እንግዲህ በሚቀጥሉ ቀናት ውስጥ የሚታይ ሆነ ይመስለኛል። የህዝብ ድጋፍ የሌለውን ሰው እዛ ቦታ ላይ አስቀመጡ ቢባል ወይም ደግሞ በእነ አቶ ለማና በእነሱም ቡድን ላይ መከፋፈልን ለመፍጠር መጠነኛ የሆነ የህዝብ ድጋፍ ያለውን ሰው እዛ ቦታ ላይ አስቀመጡ ቢባል ምን አይነት ነገር ነው ሊከሰት የሚችለው? ከዛ በኋላ ማለት ለውጥ አድርገናል ቢሉ ለዲፕሎማሲ ወይም ደግሞ ለውጭው ማህበረሰብ ይኸው ለውጥ አድርገናል፣ ጠቅላይ ሚኒስቴሩ ሪዛይን አድርገዋል ወይም ስራቸውን ትተዋል፣ በጠቅላይ ሚኒስቴሩ ቦታ ሌላ ሰው አዲስ ሰው ተተክቷል፣ ይሄ አዲስ ሰው መጥቷል፣ ቃለ መሐላ ፈጽመዋል በማለት ሌላ ዲፕሎማሲያዊ ውጤትን ለማምጣት ቢጥሩ እና ያ ነገር ግን ሁነኛ የሆነ መሰረታዊ የሆነ ለውጥ ሳይሆን ወይም ደግሞ ወደ ለውጥ የሚያሻግር ነገር ሳይሆን ሌላ ሰው ቢያመጡ ምን ሊከሰት ይችላል? አይቲንክ እኮ ያ መንገድ በህዝብ ፈቃድ እንጂ በራሱ አቅም አይደለም ያለው። ባለፈው የተደረገው የአመት እንቀጥል ከአራት ኪሎ እኮ በትንሽ ኪሎ ሜትር ርቀት ላይ ያለው እና በቀጥታ ከተማውን መቆጣጠር እና ስርዓቱን ማስወገድ የሚያስችል ስትራቴጂ አለ። ምክንያቱም ሀገርን ለመታደግ እና ህዝብን ከጥፋት ለመታደግ በፍጥነት የስርዓት ማስወገድ ግዴታ የሚሆንበት ሁኔታ እየተቃረበ ይመስለኛል። ምክንያቱም የአንዱ ያለው ኦፕሽን በድርድር እና በክርክር በስምምነት ወደ ዲሞክራሲ ሽግግር ለማምጣት ይህ ስርዓት ሳይፈረካከስ እና ይህ ስርዓት ሳይወድቅ ለማድረግ ያለው ዊንዶው ያለው በጣም ጠባብ መንገድ ጠባብ ድል እየተዘጋ ነው ማለት ነው። ከለማ ውጭ ከነገዱ ውጭ ሌላ ሰው ወደ ላይ የሚያመጡ ከሆነ ከማንኛውም ብሄር ይሁን ያ በር ይዘጋል ማለት ነው። ያ በር ተዘጋ ማለት ሁለት ሶስተኛው በር ይከፈታል። ያኛው ሶስተኛው በር እንዳይዘጋ ደግሞ በፍጥነት ለውጥ ማምጣት አለብን። ምክንያቱም የሶስተኛው በር ከተዘጋ ወደ አራተኛው ሀገር ወደ መፈራረስ እና ህዝብ ግጭት ነው የምንገባው። ስለዚህ አሁን ስርዓቱ በነገራችን ላይ እነለማን ብቻ ማስቀመጥ ብቻ አይደለም እነሱ ማስቀመጥ ብቻ አይደለም እነሱ አስቀምጦ በማግስቱ ከተቃዋሚው ጋር ድርድር በመጀመር ወደ ዲሞክራሲ የሚደረገው ሽግግር መቼና እንዴት በምን ሂደት ነው የሚደረገው የሚለውን ዊዝን ዴይስ ዊዝን ዊክስ ለህዝብ የማይገልጽ ከሆነና እንደ ቀድሞ ጊዜ ገዛለሁ ሸውዳለሁ ብሎ የሚንከረፈብ ከሆነ ህዝብንና ሀገርን ለአደጋ ስለሚጥል በፍጥነት ራሱን ወደ ማስወገድ መንቀሳቀስ ግዴታ የሚሆንበት ማለት ኢትዮጵያ ህዝብ ይህንን ደግሞ አይ ቲንክ በብዙ መልኩ እየተዘጋጀበት ያለው ሁኔታ ነው የሚመስለኝ። ወደዛ መግባት ያው የግድ የሚሆነው ጆሃር፣ እዚህ እንግዲህ ድርድር ያስፈልጋል። ለምሳሌ የሚደረገው የጠቅላይ ሚኒስትር ለውጥ በተሳካ መልኩ ከተከናወነ እና አዲስ የሚመጣ ሰው ካለ ድርድር ያስፈልጋል ብለሃል። በዚህ ድርድር ላይ ሊቀርቡ የሚችሉት አካላቶች እነማን ናቸው? ስቴክ ሆልደርስ የሚባሉት ወይም ደግሞ የሀገሪቷ ጉዳይ ያገባኛል ብለው ለድርድር ሊቀርቡ የሚችሉ አካላቶች እነማን ናቸው? በምን መልኩ ያሉ አካላቶች ናቸው በዚህ ድርድር ላይ መጥተው ሀገሪቷን ወይም ስርዓቱን ከመፈረካከስ የሚያደኑት ማለት ነው? ለሰይ ይሄ ጠቅላይ ሚኒስቴሩን የመቀየሩ ሁናቴ በተሳካ መልኩ ከሄደ እና ለድርድር የሚቀርቡት አካላቶችን ነው እዚህ ላይ እየጠየቁት ያለሁት። እና እነማን ናቸው እነዛ? መጀመሪያ እንግዲህ የኢህአዴግ መቀበል ያለበት ለውጥ መምጣት አለበት የሚለው Liberty Mutual saved us almost $800 when we switched our auto and home insurance. Liberty Mutual Insurance. መቀበል አለበት። ከዛ የተቃዋሚ ኃይሎች አሉ፣ ከአሁን ከስር የተፈቱ የተደራጁ መኖ ያልተደራጁ እውቅ ግለሰቦች አሉ፣ ጋዜጠኞች አሉ፣ የሃይማኖት አመራር አሉ፣ አክቲቪስቶች አሉ። ሀገር ቤት ያሉት የውጭውን ለጊዜው ትቶ እዛ በተለይ አሁን ከአስር ቤት የወጡት ከፍተኛ የህዝብ ተሰሚነት ያለባቸው በጣም ክሬዲብሊቲ በሁሉም አስፈላጊ ነው። በነገራችን ላይ በመንግስት ደረጃም ሊደራደር የሚመጣው ኃይል ክሬዲብሊቲ ማለትም በህዝብ ውስጥ ተቀባይ መሆን መቻል አለበት። በተቃዋሚም ደረጃ የሚመጣው ኃይል ተቀባይ መሆን መቻል አለበት። በሃይማኖት ማህበረሰብ ውስጥ፣ በሚዲያ ማህበረሰብ ውስጥ፣ በፖለቲካ ማህበረሰብ ውስጥ ቮል ሲቪክ ኮሚኒቲ እና የፖለቲካል ኮሚኒቲ አንድ ላይ መጥቶ እንደ አንድ ለውጥ ፈላጊ ኃይል ከመንግስቱ ውጭ እንዳለ አንድ ለውጥ ፈላጊ ኃይል በቡድን መጥቶ ተደራድሮ መሄድ መቻል አለበት። ይህንን ስንል ኦፒዲዮ ለኦሲሲ ይሄን ይስተው ኢህአዴግ ለእንዲኛው ድርጅት የተው እንደዛ አይነት ነገር ሳይሆን ለውጥ ፈላጊ ቡድን በአንድ መንግስት ቡድን በአንድ ሆኖ መደራደር አለበት። ይሄ ድርድር ማካተት ካለባቸው ነገሮች ውስጥ ነጻና ዲሞክራሲያዊ እንዲሁም ተወዳዳሪ ምርጫ መቼ ነው የሚካሄደው? ከነገደም መቆረጥ አለበት። የምርጫ ኮሚሽኑ እንዴት ነው የሚዋቀረው?
የማወቅ ሁኔታ ግልጽ መሆን አለበት። የፕሬስ ፍሪደም በምን መልኩ ነው መሆን ያለበት? እንዴት ነው ፕሬሱን ኢንተርቴን የምናደርገው? የወንጀል የሰሩ ወይ ደግሞ ወንጀል የሰራባቸው ቢሆን ትራንዚሽናል ጀስቲስ ውስጥ የሂስቶሪካል ክራይም ጉዳይ በመንግስት ወጥሮ ወንጀል የሰሩ ግለሰቦች ነገ እንጎዳለን ብለው ስለሚያስቡ የለውጥ ጋሬጣ ሊሆን ይችላሉ እና ያንን ለማሳመንም ከፍተኛ ስራ መስራት ስምምነት ላይ መድረስ መቻል አለበት። ስለዚህ መረባ እነ በቀለ እነ እስክንድር እና ነዲን ኦልዲስ ፒፕል እዚህ ሊሳተፉ መቻል አለባቸው። ምክንያቱም በስልሴት ሆነው ብዙ ጊዜ በዚህ ነገር ሲያስቡ ቆይተዋል። በህዝቡ ውስጥ ደግሞ እንደ ጀግና ይታያሉ፣ ተቀባይነት አላቸው። ኢትዮጵያ እድላላት በጣም እውቀት ያላቸው ሀገር አሳቢ ግለሰቦች ናቸው። በተለይ እነኛውም ከተወጡት እነሱ ላይ አብሮ ሆኖ ከተደራደሩ እና ከተማሙ በኋላ ውጭ ያሉ የተቃዋሚ ኃይሎችም ሌሎችም ገብተው እዛ ላይ መሳተፍ የሚችሉበት እድል መፍጠር ይቻላል። ጥሩ። እንግዲህ የመጨረሻ ጥያቄ ነው እዚህ ላይ በአጠቃላይ በዚህ በድርድር ካለና ድርድር የሚከናወን ከሆነ በድርድር ውስጥ ሊካተቱ የሚገቡ አካላቶችን ጠቅሰሃልና ለምሳሌ የጠቀስካቸው እነ አህመዲን ጀበል እነ አህመድ ሙስጠፋ አሁን በቅርብ ነው ከእስር የተፈቱት ማለት ነው። እና እንግዲህ እነዚህ ህዝበ ሙስሊሙን በመወከል ወይም ደግሞ ህዝብና መንግስትን ለማሸማገል ባደረጉት የተቀደሰ ተግባር ብዙ ስቃይ እየደረሰባቸው ጅሃዳዊ ሀረካት በሚል ፊልም የተሰራባቸው ሰዎች ናቸው። በኢትዮጵያን ሙስሊም ከተመለከት ለምሳሌ መጅሊስን ብንመለከተው ራሱን የቻለ የተዋቀረ ድርጅት ሳይሆን ለአንድ ለህወሓት የሚሰራና የሚያገለግል የጀዝባዎች መጠራቀሚያና መሰባሰቢያ ነው። ስለዚህ በአሁኑ ሰዓት በህዝበ ሙስሊሙ ዘንድ ተሰሚነት ያለው መጅሊስም አይደለም ወይም ሌላ አካልም አይደለም፣ እነዚህ ከእስር የተፈቱ ሰዎች ናቸው። ስለዚህ ኢትዮጵያን አንድ በማድረግ ደረጃ፣ ህዝብን በማቀራረብ ደረጃ የተሳካ ሰላማዊ የሆነ ሽግግር እንዲኖር፣ ሰላማዊ የሆነች ሀገር እንድትኖር ምን አይነት ኃላፊነት አለባቸው እነዚህ የህዝበ ሙስሊሙ የመፍትሄ አፈላላጊ ኮሚቴዎች? አሁን በቅርቡ የተፈቱትም ቀደም ሲል የተፈቱትም ያልታሰሩትም ህዝቡ ሊያዳምጣቸው የሚችላቸው እነዚህ አካላቶች ምን አይነት ኃላፊነት አለባቸው? በተለይ በዚህ በሽግግሩ ወቅት በጣም ከፍተኛ ኃላፊነት አለባቸው። ምክንያቱም አንደኛ ይህ ህዝባዊ እንቅስቃሴ ከዛ ነው የጀመረው፣ ከአዋሊያ ነው የጀመረው። እንደምታውቀው ሰላማዊ ትግሉ በፍጥነት የጀመረው ከዛ አካባቢ ነው። ሰላማዊ ትግልን ፋሽን ያደረጉት መንገድ ፈርቀዳጆች እነሱ ናቸው። ከዛ በኋላ ደግሞ ባደረጉት ትግል በክርስቲያኖቻቸው በሙስሊሙ ማህበረሰብ ብቻ ሳይሆን ከዛ ትራንስ የሆነ ድንበር ተሻጋሪ ድጋፍና ተሰሚነት አግኝተዋል። ይህንን በመጠቀም ህዝብ ለህዝብ የማቀራረብ ከፍተኛ ስራ መስራት ያለባቸው፣ እንዲሁም ደግሞ ለመንግስትና ለተቃዋሚው መካከል ድልድይ ሆነው መስራት ይችላሉ። ከፍተኛ ስራ መስራት ይችላሉ። በሙስሊሙም ወገን በክርስቲያኑም ወገን ያሉት ተሰሚነት ያላቸው የሃይማኖት አባቶች፣ የሃይማኖት አዛውንት ሊቃን እውቀት ያላቸው ግለሰቦች በተለይ ደግሞ በትርጉሎች በመስታተፍ ይህንን ትግል የሚያውቁ ሀገሪቷ ወደ ዲሞክራሲያዊ ስርዓት እንድትሸጋገር ከፍተኛ ትግል ያደረጉና መስዋዕትነት የገለፈሉት ግለሰቦች ከፍተኛ ሚና አላቸው። ይህንን ደግሞ በመጻፍም በመናገር መሳተፍ መቻል አለባቸው። ምክንያቱም ያቺ ሀገር እንግዲህ በፖለቲካ ሶሳይቲ አለ፣ ሪሊጅስ ሶሳይቲ አለ። ሁለቱን ለማቀራረብ የሃይማኖት አባቶች የሃይማኖት አዋቂዎች ሚና ትልቅ ነው። ችግሩ እንግዲህ ኢህአዴግ ልክ በፖለቲካ ውስጥ ሎሌዎች እንደሚቀጥ በሃይማኖት ውስጥም ሎሌዎችን ከቶ ነው። ለምሳሌ ትናንት ወዲያ ወጥተው ይሄ የአስቸኳይ ጊዜ አዋጅ ትክክል ነበር ብሎ የሚያወሩ እንዲህ አይነት አሳፋሪ ሰዎች ነው የከተተው። ግን ከዛ ውጭ ያሉ ተክለስብዕና ያላቸው ሞራል ያላቸው ግለሰቦች በእስር ቤትም ቆይተው የወጡና በስማቸው የገነነ ስማቸው የሚሰማ ግለሰቦች መንግስትንም ተቃዋሚንም ለማቀራረብ እንዲሁም ደግሞ የራሳቸው ኮንስቲቱንሲ ወደ ዲሞክራሲ በምናደርገው ሽግግር ውስጥ አክቲቭ ተሳትፎ እንዲኖረው ከፍተኛ ሚና እንዳላቸው ነው የሚታየኝ። ሳሪት ጀዋር በጣም አመሰግናለሁ። በመጨረሻ እንግዲህ ከመሰናበቴ በፊት ለህወሓትም ሰዎች ሆነ ለህዝቡም ለስቴክሆልደርስ ያገባኛል ባዮች፣ ለውጥ ፈላጊዎች፣ ምናልባት ጠቅላይ ሚኒስቴርም የሚቀየር ከሆነ ለሚቀየረውም ጠቅላይ ሚኒስቴር በሀገርም ላለው በውጭም ላለው ለሁሉም ወገን የምታስተላልፈው መልእክት ካለ ያንን መልእክት አስተላልፍና በዛ አካለም ልልሱን እንቋቸዋለን። እንግዲህ ህዝባችን አሁን የደረሰበት ደረጃ ላይ ከፍተኛ ድል ተጎናጽፏል። ስርዓቱን አዳክሞታል። ስርዓቱን ወደ መጨረሻው ላይ አክፍቶ ገፍቶታል። አሁን ከፍተኛ ጥንቃቄ፣ ከፍተኛ የስልታዊ ብስለት ያስፈልጋል። በምናደርገው ነገር በሙሉ ውስጥ ራሳችንን ዲስፕሊን በሆነ መግዛት መቻል አለብን። አስፈላጊ ሲሆን መግፋት፣ አላስፈላጊ ሲሆን ደግሞ ማቆም እና በቀጥታ መሄድ ስራ ያስፈልጋል። ይህ ስርዓት እንግዲህ ከዚህ በፊት እንዳልኩት እኔ ካለት
ቁሰሉ አይቀል አይነት አመለካከት ያለው ስለሆነ ሀገርን አበጣጥቶ ህዝብን ሊያጨርስ ስለሚችል ወደዛ እድሉ እንዳይሰጠው ወደ ሁከትና ወደ ከፍተኛ ግጭት መግባት አያስፈልግም። በአሁኑ ጊዜ ሁከት ፈላጊ ብጥብጥ ፈላጊ ወያኔ ነው። ህዝባችን መብቱን በሰላም በተረጋጋ መልኩ በአቅሙ ባለፈው እንዳሳየው በኢኮኖሚው የስርዓቱ ኢኮኖሚ በማሽመድመድ የመንቀሳቀስ ብቃትን በማዳከም በተለያዩ መንገዶች ትግሉን መቀጠል አለበት። ወደ ግጭት መሄድ የለበትም። በተለይ በኦሮሚያ በአማራ እንዲሁም በደቡብ የመንግስት መዋቅር ሙሉ በሙሉ የፈረሰበት ሁኔታ ነው ያለው። በዚህ ደረጃ የሀገር ዘብ የከተማ ዘብ የከተማ ሰላም እና ጸጥታ ኃላፊነት በህዝባችን ላይ በሽማግሌው ላይ በወጣቱ ላይ እየወደቀ ነው ያለው እና ይህንን ህዝባችን በኃላፊነት ሊወጣው ይገባል። አሁን በጣም አደገኛ እንዲሁም በጣም ትልቅ እድል ያለበት ሁኔታ ነው። ወደ ዲሞክራሲ ለመሸጋገር ብዙ እድል አለ። ላለፉት 50 ዓመታት የህዝባችን ወደ ዲሞክራሲ ወደ እኩልነት እና ሰላም ለመሸጋገር ከፍተኛ መስዋዕትነት ከፍሏል። አሁን በጣም ተቃርበናል። ይህን እድል ማለት የለብንም። እንዲሁም ደግሞ ከዚህ ሰዓት ጸባይና አሁን ካለው ሶሾ ፖለቲካል ኢንቫይሮመንት በዛ አካባቢ የመንግስት ብቻ ሳይሆን የሀገር መውደቅ መፈረካከስ አደጋ ያንዣበበ ስለሆነ ይህንን ለማስቀረት እና ለሁሉም የሚሆን ለማገር ለመገንባት ህዝባችን በንቁ መሳተፍ በተረጋጋ መልኩ መሳተፍ አስፈላጊ